ተሰናባቹ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዳሴ ግድቡ ላይ የነበራቸው አቋም በብዙ ኢትዮጵያውያንና የኢትዮጵያ ወዳጆች ዘንድ ከፍተኛ ተቃውሞን ያስነሳ ጉዳይ መሆኑን የሚታወስ ነው። አሁን ግን ከአዲሱ የአሜሪካ ተመራጭ ፕሬዝዳንት ጆ ባይደን ቡድን የዳሴው ግድብን አስመልክቶ ለመጀመሪያ ጊዜ መልካም ዜና ተሰምቷል። ጉዳዩ ደግሞ ከቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ የቅርብ ሰው ጋር የተገናኘ ነው። ይህ መልካም ዜናን በዝርዝር እንመለከታለን። ሰሞኑን ስለ ሀገራችን የተሰማው አስደንጋጭ የብድር መጠን ከቢሊዮኖች አልፎ ትሪሊዮኖች መሻገሩ ሲያነጋግር ሰንብቷል። ለመሆኑ የኢትዮጵያ ብድር 2.01 ትሪሊዮን ብር ደረሰ ሲባል ምን ማለት ነው? በዘርፉ ባለሙያ የተሰጠውን ማብራሪያ አሰናድተናል። የነ ኦቦ ዳውድ ኢብሳ ቡድን ኦነግ በወይዘሪት ብርቱካን ሚደቅሳ የሚመራውን ብሔራዊ ምርጫ ቦርድ ከሷል። ለምን ዜናችን ምላሽ አለው። ግብጾች ከ61 ዓመት በፊት በሱዳን መፈንቅለ መንግስት እንዲካሄድ አድርገው በዚያው ዓመት የቀኝ ግዛት ዘመን የናይል ውሃን ስምምነት ተፈራርመዋል። አሁን መንታ መንገድ ላይ ባለችው ሱዳን የግብጽ ሌላኛው የአባይ ተንኮል ቀጥሏል ተብሏል። ስለዚህም በኢትዮጵያ በኩል ሊደረግ ይገባል በሚለው የቀረበው ምክረ ሐሳብ ወደናንተ እናደርሳለን። በአምባሳደር ሰዩም መስፍን ባለቤትና በልጆቻቸው ላይ ያጠናቀቀውን የምርመራ መዝገብ ይዞ እንዲቀርብ ታዞ የነበረው መርማሪ ፖሊስ ለፍርድ ቤት ያልተጠበቀና አስተዛዛቢ ምላሽ ሰጥቷል። የፖሊስ መልስ ያልተዋጠለት ፍርድ ቤትም የተጠርጣሪዎችን ፍላጎት ያማከለ ውሳኔ ያሳልፏል። ለመሆኑ ፖሊስ ለፍርድ ቤቱ የሰጠው ያልተጠበቀ ምላሽ ምንድነው? የፍርድ ቤቱ ውሳኔስ ምን ሆነ? ሌላኛው ርዕሰ ጉዳያችን ነው። ውድ ታዳሚያን ከላይ በሰማ ማቻቾና በተጨማሪ ጉዳዮች የዛሬ የኢትዮታይምስ ለተይ ዜና መርሃ ግብራችን ዝርዝር ያጠነጥናል። ስለምትከታተሉን ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮታይምስ ነው። ደታደሚያ ጠቅላይ ሚኒስትር አብይ አህመድ የ2020 ተጽዕኖ ፈጣሪ 100 ግለሰቦች ዝርዝር ውስጥ ተካተዋል። ጠቅላይ ሚኒስትር አብይ አህመድና ሌሎች 4 ኢትዮጵያውያን የኒው አፍሪካን መጽሔት የ2020 ተጽዕኖ ፈጣሪ 100 ግለሰቦች ዝርዝር ውስጥ መካተታቸው ተዘግቧል። መጽሔቱ ጠቅላይ ሚኒስትሩ ባለፈው ዓመትም በከፍተኛ ደረጃ የተወደዱ ነበሩ ብሏል። ከኤርትራ ጋር ሰላም በመፍጠራቸው ኢትዮጵያ ውስጥ ስር ነቀል ለውጥ እንዲመጣ በማድረጋቸውና ኢትዮጵያን እንደ ሀገር ያቆሟት የተለያዩ ጎሳዎችና ሃይማኖቶች በአንድነት እንዲቆሙ በማድረጋቸው በዓመቱ የኖቤል የሰላም ሽልማት አሸናፊ ነበሩ ሲል ያወሳል። በዚህ ዓመት ምንም እንኳን የተለያዩ ፈተናዎች ቢገጥሟቸውም ጠቅላይ ሚኒስትሩ የተለያዩ ፍላጎቶች ባሉበት የአፍሪካ ቀንድ የቀጠና ኃይል ሚዛኑን ለማመጣጠን ከፍተኛ ሚና ተጫውተዋል ሲልም ይገልጻል። በአፍሪካ ቀንድ ከአሜሪካና ሩሲያ እስከ ቱርክ፣ ኢራን፣ ሳውዲ አረቢያ፣ እስራኤልና የተባበሩት አረብ ኤምሬትሶችን ጨምሮ የተለያዩ ሀገራት የራሳቸውን ስትራቴጂያዊ ፍላጎት ለማስጠበቅ እንደሚንቀሳቀሱና ይህንን ሚዛን የማመጣጠን ሚናውም የጠቅላይ ሚኒስትር አብይ አህመድ መሆኑን መጽሔቱ ጠቅሷል። በአጠቃላይ በቀጠናው ያለው የደህንነት ጉዳይ እንዲሁም የቀጠናው ኢኮኖሚ ጉዳይ ጠቅላይ ሚኒስትሩ በሚወስዷቸው ውሳኔዎች ላይ ተመሰረተ እንደሆነም ገልጿል። ሌሎች ኢትዮጵያውያንም የዓመቱ 100 ተጽዕኖ ፈጣሪ ግለሰቦች ስም ዝርዝር ውስጥ የተካተቱ ሲሆን እነዚህም የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም፣ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያምና በምስራቅና ደቡብ አፍሪካ የሚንቀሳቀሰው የንግድና የልማት ባንክ ፕሬዝዳንት አቶ አድማሱ ታደሰ ናቸው። ሰሞኑን ስለ ሀገራችን የተሰማው የተቆለለ የብድር መጠን ከቢሊዮኖች አልፎ ትሪሊዮኖችን መሻገሩ እጅግ በጣም አስደንጋጭ ሆኗል። ባሳለፍነው እሁድ በሪፖርተር ጋዜጣ ላይ የወጣውና የኢትዮጵያ ብድር 2.01 ትሪሊየን ብር ደረሰ የሚለው ይህ ዘገባ ምን ማለት ነው የሚለውን በተመለከተ ዶክተር ጥላሁን ምሩ በተራራ ኔትወርክ ላይ ያጋሩትን እንደሚከተለው መጠነን አቅርበንላቸዋል። መንግስታት የዕለት ተዕለት ወጪዎቻቸውን ለመሸፈን አትራፊ ይሆናሉ ተብለው የሚጠበቁ የኢንቨስትመንት እድሎችን ፋይናንስ ለማድረግ እንዲሁም የመክፈያ ጊዜው የደረሰ ብድርን ለመክፈል ይበደራሉ። የአንድ መንግስት ብድር 3 መሰረታዊ የሚባሉ ገጽታዎች አሉት። ብድሩ የተገኘው ከሀገር ውስጥ አበዳሪዎች ነው ወይንስ ከውጭ ሀገር አበዳሪዎች የሚለው፣ መንግስት የተበደረው በብር ነው ወይንስ በሌሎች ሀገራት ገንዘብ የሚለውና ብድሩ በአጭር ጊዜ የሚከፈል ነው ወይንስ በረጅም ጊዜ የሚሉት 3 መሰረታዊ የብድር ገጽታዎች ናቸው። እነዚህ 3 መስፈርቶች አንድ ብድር የአንድ ሀገር ኢኮኖሚ ላይ ከባድ ጫና ያሳድራል ወይንስ አያሳድርም የሚለውን ለማየት የሚረዱ መንገዶች እንደሆኑ ዶክተር ጥላሁን ምሩ ይገልጻሉ። ኢትዮጵያ እንደ አውሮፓውያን አቆጣጠር እስከ ሰኔ 2020 ድረስ ያለባት ብድር 2.01 ትሪሊየን ብር ወይንም 54.7 ቢሊዮን ዶላር ነው ማለት። ይህ ቁጥር የዓመታዊ ምርታችንን 51 በመቶ ገደማ እንደማለት ነው። 2018 ላይ ኢትዮጵያ ከነበረባት ብድር ማለትም ዓመታዊ ምርቱ 59 በመቶ፣ አሁን ያለው ብድር 8 በመቶ ነጥቦች የቀነሰ ነው። 2020 ላይ ከሰሃራ በታች የሚገኙ ሀገራት ማዕከላዊ
መንግስታት አማካይዳ 56.7 ገደማ ሲሆን ከዚህ አንጻር የኢትዮጵያ ብድር ከሌሎች አፍሪካ ሀገራት የከፋ ነው የሚባል አይደለም እንደ ዶክተር ጠላሁን ማብራሪያ። ይህ ማለት ግን የዳ መጠኑ እንዲህ በግርድፉ ሲታይ ብዙ አለመምሰሉ ምንም አይነት አደጋ ይዞ አይመጣም ማለት አይደለም። ለበለጸጉ ሀገራት አሳሳቢ ያልሆነ የዳ መጠን ታዳጊ ሀገራት ላይ ችግር ሊፈጥር እንደሚችል በዘርፉ ላይ የተሰሩ ምርምሮች በግልጽ ያሳያሉ። ኢትዮጵያ ያለባት 54.7 ቢሊዮን ዶላር ዕዳ በአበዳሪዎች ሲከፋፈል 29 ቢሊዮን ዶላር ወይም 53% የሚሆነው ከውጭ ሀገር ምንጮች የተገኘ ሲሆን 25.7 ቢሊዮን ዶላር ወይም 47% ገደማ የሚሆነው ከሀገር ውስጥ በተለይም ከኢትዮጵያ ንግድ ባንክና ከኢትዮጵያ ብሔራዊ ባንክ የተገኘ ብድር ነው። ብር ዓለም ላይ ካለው ዝቅተኛ ተቀባይነት አንጻር ከውጭ የሚገኘው ብድር ሙሉ በሙሉ ማለት በሚቻል ሁኔታ በዶላር የሚገኝ ብድር ሲሆን ከሀገር ውስጥ የሚገኘው ብድር ደግሞ በብር የሚገኝ ብድር ነው። በዶላር የሚሰበሰብ ብድርን ለመክፈል ቋሚ የዶላር ምንጭ ያስፈልጋል ሲሉ ዶክተር ጥላሁን ያሳስባሉ። ይህ ደግሞ ተግባራዊ ባለመሆኑ ከውጭ የምናስገባውን ሸቀጦች ለመሸፈንም ሆነ አመታዊ የብድር ክፍያ ለመክፈል ተጨማሪ ብድር ውስጥ መግባት ይኖርብናል ብለዋል። በሌላ በኩል በዶላርና በብር መካከል ልዩነቱ ከጊዜ ወደ ጊዜ እየሰፋ መሄዱ አሁን ያለው የዕዳ መጠን ምንም ጭማሪ ባያሳይ እንኳን የውጭ ምንዛሪው ከጊዜ ወደ ጊዜ እየቀነሰ ሲሄድ የዕዳ ሸክማችን እየከፋ እንዲሄድ ያደርገዋል። ከሀገር ውስጥ ምንጮች በብር የተሰበሰበው ብድርን በተመለከተ የኢትዮጵያ ንግድ ባንክና ብሔራዊ ባንክ ሀገር ውስጥ ካሉ አበዳሪዎች ዋነኞቹ እንደመሆናቸው ይህ ዕዳ የመሰረዝ እድሉ ሰፊ ነው። ከሌሎች ውስጣዊ ምንጮች የተሰበሰበውን ዕዳ ብሔራዊ ባንኩ ገንዘብ አትሞ ለመንግስት እያበደረ ብድሩ እንዲከፈል ሊያግዝም ይችላል። ይህ የመጨረሻው አማራጭ ግን የኑሮ ውድነቱን የበለጠ ያኖረዋል። እንዲሁም የኑሮ ውድነት መናር በራሱ የውጭ ምንዛሬው የበለጠ እንዲሸረሸር በማድረግ ቀደም ሲል ወደ ተጠቀሰው ችግር ይመልሰናል ብለዋል ዶክተር ጥላሁን። ከውጭ ሀገር የተበደርነው ብድር አማካይ የመክፈያ ጊዜው 15 ዓመት መሆኑ ብድሩን ለመክፈል በቂ የሆነ የመተንፈሻ ጊዜ እንዳለን ያሳያል። የሀገር ውስጥ ዕዳን በተመለከተ ደግሞ በአንድ ዓመት ጊዜ ውስጥ ቦንድ በመሸጥ የተገኘው ከ3 ቢሊዮን ዶላር በላይ የሚሆን ብድር ሙሉ ለሙሉ ማለት በሚቻል ሁኔታ በአጭር ጊዜ የሚመለስ በመሆኑ የሀገር ውስጥ ብድርም ከውጭ ሀገር ከሚገኘው ብድር ባልተናነሰ አስፈሪ ነው እንደ ዶክተር ጥላሁን አገላለጽ። የአምባሳደር ስዩም መስፍን ባለቤትና ልጃቸው የ50,000 ብር ዋሳ ሲዘው እንዲወጡ ፍርድ ቤት ፈቅዷል። የአምባሳደር ስዩም መስፍን ባለቤት ወይዘሮ ፈለግ ህይወት በረህና ልጃቸው አጋዚ ስዩም የ50,000 ብር ዋሳ ሲዘው እንዲወጡ ነው ፍርድ ቤት ፈቀደው። ይህን የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ነው። የአዲስ አበባ ፖሊስ ኮሚሽን በስዩም መስፍን ባለቤት ፈለግ ህይወት በረህና በልጃቸው አጋዚ ስዩም ላይ ምርመራውን አጠናቆ እንዲቀርብና የምርመራ መዝገቡን ይዞ እንዲቀርብ ታዞ የነበረ ቢሆንም መርማሪ ፖሊስ ግን መዝገቡን በሌላ መርማሪ ቢሮ ስለተ ቆለፈ መዝገቡን ይዤ አልቀረብኩም ሲል ምላሽ ሰጥቷል። ለቀሪ ምርመራ ከኢንሳ የስልክ ልውውጥ መረጃ ለማምጣት ተጨማሪ 14 ቀን የጠየቀ ቢሆንም የተጠርጣሪዎቹ ጠበቃ ግን ይህን ማስረጃ ለማምጣት ብቻ ተጠርጣሪዎችን አስሮ ማቆየት ተገቢነት የለውም ሲሉ የዋስትና ጥያቄ አንስተዋል። ችሎቱ መርማሪ ፖሊስ ያቀረበው ምክንያትን ስላልተቀበለውና የዋስትና ጥያቄያቸው ተገቢ ነው በሚል የ50,000 ብር ዋሳ ያስይዘው እንዲወጡ ፈቅዷል። እንዲሁም ከሀገር እንዳይወጡ እግድ እንዲጣል ማዘዙን ፋና ዘግቧል። የነ ዳውድ ኢብሳ ቡድን ምርጫ ቦርድን ዋሽቶኛል ሲል ከሰሰም። የነ አቶ ዳውድ ኢብሳ ቡድን የሆነው የኦሮሞ ነጻነት ግንባር ኦነግ ምርጫ ቦርድ እንደዋሸውና የወሰኑን ውሳኔ እንደማይቀበሉ አስታውቋል። በኦነግ ከፍተኛ አመራሮች መካከል የተፈጠረው ልዩነት ተከትሎ ምርጫ ቦርድ የአመራሮቹን ልዩነት ለመፍታትና የመጨረሻ ውሳኔ ለመስጠት ሁለቱም ቡድን የተካተቱበት ጠቅላላ ጉባኤ እንዲያካሄዱም ባሳለፍነው ታህሳስ 9 2013 መወሰኑ ይታወሳል። ውሳኔውም የነ ዳውድ ኢብሳ ቡድን እንደማይቀበለው አስታውቋል ሲል አዲስ ማለዳ ዘግቧል። እንደ አውሮፓውያን አቆጣጠር 1959 ግብጾች በሱዳን መፈንቅለ መንግስት እንዲካሄድ አድርገው ጀነራል አቡድን አምጥተው በዚያው ዓመት በወርሃ ታህሳስ ዳግማዊውን የቅኝ ግዛት ዘመን የናይል ወንዝ ስምምነት ተፈራረሙ። በሱዳን አስተዳደር ውስጥ የግብጽ ጣልቃ ገብነት የተፈለገበት ምክንያት ከመፈንቅለ መንግስቱ በፊት የነበረው የሱዳን አስተዳደር የተሻለ መንግስት ስለነበርና ለኢትዮጵያም የተሻለ እይታ የነበረው አስተዳደር በመሆኑ ነው። ታዲያ ይህ ያልተዋጠላት ግብጽ በሱዳን መፈንቅለ መንግስት እንዲካሄድ በማድረግ ጀነራል አቡድን ወደ ስልጣን በማምጣት ዳግማዊውን የቅኝ ግዛት ዘመን የናይል ወንዝ ስምምነትን እንደተፈራረሙ ጋዜጠኛ ስለ አባት ማናዬ በማህበራዊ ገጹ ላይ አስፍሯል። ይህ ፖለቲካዊ ሴራ ዛሬም የግብጽ ተግባር ከመሆን አልዘለለም። መንታ መንገድ ላይ በምትገኘው አስተዳደሯም ባልጠነከረው ሱዳን ምንም እንኳን ህዝቡና ሲቪል አመራሮቹ ወዳጅነትንና መርህን መሰረት ማድረግ ቢፈልጉም፣ በሌላ በኩል ባለመለዮ ለባሾች ዳግም ከካይሮ ጋር ተጎዳጅተው የሸርተቴ መንገድ መጀመራቸውን ጋዜጠኛው ያትታል። ስለ አባት ካይሮ የኢትዮ
የሱዳን ድንበር ጉዳይ እንዴት አድርጋ እንድትጠቀመችበት ማየት ብቻ በቂ ነው ይላል። የግብጽና የሱዳን ዲፕሎማቶችና ፖለቲከኞች ወታደራዊ መለዮ ለባሾች ገና የህዳሴ ግድብ ድርድር ሳይጀመር የተቃርኖ ጉዞ ጀምረው ነበር። ሁለቱ ሀገራት ከዚህ በፊትም ሆነ ሰሞኑን እየተከተሉት ያለው መንገድ ድርድሩን አሰልቺ ማድረግ በቀጥታ ባይናገሩትም ከአፍሪካ ህብረት የድርድር መድረክ ለመውጣት አላማን ያደረገ እንደሆነ ጋዜጠኛው ይጠቅሳል። የካይሮ አሳሳችና አደናጋሪ ዲፕሎማቶች የመረጡት አካሄድ ድርድሩን አንዴ የሚጀመር ሌላ ጊዜ የሚቋረጥ፣ አንድ ጊዜ ግብጽ በመቃረን ሌላ ጊዜ ሱዳን ተመሳሳይ መንገድ እንድትከተል በማድረግ ኢትዮጵያም ተበሳጭታ ከድርድሩ እንድትወጣ ማድረግ ነው። ከዚያ መልሰው ጉዳዩን ወደ ተባበሩት መንግስታት ድርጅት ይወስዱታል። ጎን ለጎን ደግሞ የኢትዮጵያን ወዳጆች ሳይቀር ይኸው የአፍሪካ ህብረት ብላችሁ መስራቿ እንኳን አታምንበትም በማለት ስሟን ያጣጥላሉ። እንደ ጋዜጠኛ ስለ አባት ማናያ አገላለጽ፣ ስለዚህ ኢትዮጵያውያን ቅድሚያ የውስጥ ጉዳያችንን ከሴራ ፖለቲካ በማንጣት ብሔራዊ ጥቅምን ማስጠበቅ ለነገ የማይባል መሆኑ ይጠቅሳል። አለበለዚያ እዚህም እዚያም የፖለቲካ ንትርክ፣ የዜጎች መገደልና መፈናቀል ቀጣይነት የሚኖረው ከሆነ ዙሪያችንን እንደ ጆፊያ ሞራ ለከበቡን ጠላቶቻችን ተጋላጭነታችን እየሰፋ ይመጣል ሲልም ያክላል። የግድቡን ግንባታ አሁንም በነቃ ጥንቃቄ ማፋጠን ቀጣዩ ክረምት እጅግ ወሳኝ ነውና የውሃ ሙሌቱ በተሳካ ሁኔታ ማካሄድ፣ ካርቱም ከፔንዱ ለማዎች ዥዋዥዌ እንድትወጣ ማድረግ የግድ መሆኑንም ያነሳል። በአፍሪካ ህብረት አደራዳሪነት የሚካሄደውን ድርድር ምንም ያህል አሰልቺ ቢሆን የግብጽና ሱዳንን አጭበርባሪነት እስከ ወዲያኛው ድረስ ለአፍሪካውያን ወንድሞቻችን ለማሳየት መቀጠል ይኖርብናል የጋዜጠኛው መልእክት ነው። የህወሃት ቡድን ካልነጃሽ መስጂድ በቅርብ ርቀት ላይ ምሽግ ቆፍሮ ውጊያ ሲያደርግ ነበር ሲል ብሔራዊው የቴሌቪዥን ጣቢያ ዘግቧል። ህወሃት ቆፈረው በተባለው ምሽግ አቅራቢያ የትግራይ ልዩ ኃይል ዩኒፎርምና በአካባቢው ውጊያ ሲደረግ እንደነበር የሚያሳዩ የጥይት ቀለሃዎች ተገኝተዋል ብሏል። የመስጂዱ ሚናራ በከባድ መሳሪያ ተመቷል። የንጉስ አልነጃሽና የነብዩ መሐመድ 12 ተከታዮች ያረፉበት መካነ መቃብር ያለበት ቦታም በከባድ መሳሪያ ጥቃት ተጎድቷል ነው የተባለው። የእንግዳ መቀበያ አዳራሽና ሌሎች ክፍሎችም መጎዳታቸው ተገልጿል። የክልተ አውላሎ እስልምና ምክር ቤትና የአልነጃሲ መስጂድ አስተዳዳሪ ሀጂ ሲራጅ መሐመድ የህወሃት ቡድን ከመስጂዱ አቅራቢያ ምሽግ መስራት ሲጀምር ድርጊቱን እንዲያቆም ቢጠየቅም ጥያቄውን እንዳልተቀበለ በቴሌቪዥን ቀርበው ሲናገሩ ተደምጠዋል። የአልነጃሲ መስጂድ ኢማምና አስጎብኚ ሼህ አደም መሐመድም በተመሳሳይ በአካባቢው አቅራቢያ ምሽግ እንዳይቆፈር መልእክት ቢተላለፍም ሰሚ እንዳልተገኘ ገልጸዋል። ሼህ አደም ከዚህ ቀደም በደርግም ሆነ በኃይለስላሴ ጊዜ በነበረው ሁኔታ ከተማ ውስጥ ምሽግ ታይቶ እንደማይታወቅ ተናግረው በጥንታዊና ታሪካዊ አልነጃሺ መስጂድ አቅራቢያ ይህ ሊደረግ የማይገባው እንደሆነ ተናግረዋል። በመስጂዱ መጎዳት ሁሉም እንዳዘነም ነው የገለጹት። የሃይማኖት አባቶች መስጂዱ በቶሎ እንዲጠገንና እንዲሰራ ጠይቀዋል። ከአልነጃሺ መስጂድ በተጨማሪ የእንደ አማኑኤል ቤተ ክርስቲያን በመሳሪያ መመታቱን የአልነጃሺ መስጂድ አስተዳዳሪ ሀጂ ሲራጅ መሐመድ ተናግረዋል። በእምነት ተቋማቱ ላይ ስለደረሰው ጉዳት ግን የትግራይ ጊዜያዊ አስተዳደርም ሆነ የፌዴራል መንግስት ይህ ዘገባ እስከተጠናቀረበት ጊዜ ድረስ ያሉት ነገር የለም። በአልነጃሺ መስጂድ ላይ የተፈጸመው ጥቃት ዛሬ እንዲህ በይፋ በሚዲያዎች ከመገለጹ በፊት በሶሻል ሚዲያዎች ላይ የተነገረ ቢሆንም የትኛውም የመንግስትም ሆነ ለመንግስት ቅርብ የሆነ ሚዲያ ስለ ጉዳዩ ሲናገር አልተደመጠም። ተሰናባቹ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በህዳሴ ግድቡ ላይ የነበራቸው አቋም በብዙ ኢትዮጵያውያንና የኢትዮጵያ ወዳጆች ዘንድ ከፍተኛ ተቃውሞን ያስነሳ ጉዳይ ነው። ዶናልድ ትራምፕ ለግብጽ ያላቸውን ውግንና በቀጥታ አሳይተዋል። በአጸፋው ደግሞ ከኢትዮጵያውያን ዜጎች እስከ አሜሪካ ሴናተሮች ተቃውሞ ጎርፎባቸዋል። ከአራት ቀናት በፊት ደግሞ አዲሱ የአሜሪካን ተመራጩ ፕሬዝዳንት ጆ ባይደን በኢትዮጵያ ሱዳንና ግብጽ የአባይ ወንዝ ውዝግብ ዙሪያ አስተያየት እንደሰጡ በስፋት መረጃዎች ማህበራዊ ሚዲያ ላይ ቢጋሩም መረጃው ግን የሐሰት መሆኑ መረጋገጡም የሚታወስ ነው። አሁን ግን ከአዲሱ የአሜሪካ ተመራጭ ፕሬዝዳንት ጆ ባይደን ቡድን መልካም ዜና ተሰምቷል። ፕሬዝዳንት ጆ ባይደን ስለ ህዳሴ ግድቡና በኢትዮጵያ ስላለው ወቅታዊ ሁኔታ ግንዛቤ እንዲኖራቸው አድርጌያለሁ ብሏል። የጆ ባይደን የሽግግር ቡድን መሪ ትውልደ ኢትዮጵያዊው ዮሐንስ አብርሃም የባይደን የሽግግር ቡድን የዕለት ተዕለት ስራን የማስተዳደር ኃላፊነት የተሰጠው ሲሆን የቀድሞ የአሜሪካ ፕሬዝዳንት ባራክ ሁሴን ኦባማ የቅርብ ሰውም ነው። ዮሐንስ አብርሃም በጆ ባይደን አስተዳደር ከፍ ያለ ቦታ መያዙ ለኢትዮጵያ የዲፕሎማሲ ስኬት ከፍ ያለ አስተዋጽኦ እንደሚኖረው ከአሁን በፊት የተገለጸ ሲሆን የተገመተውን የዲፕሎማሲ ስራውን ጀምሮታል ተብሏል። ዮሐንስ እንዳለውም ግብጾች የነጩን ቤተ መንግስት ጨምሮ መላው አውሮፓና አሜሪካውያን በህዳሴ ግድብ ዙሪያ የተዛባ አመለካከትና አቋም እንዲኖራቸው ያልተጓዙበት መንገድ አልነበረም። በተለይም ዶናልድ ትራምፕ ግብጽ ግድቡን ልታፈነዳው ትችላለች እስከ ማለት እንዲደርሱ ግብጾች የሄዱበት አካሄድ አደገኛ እንደነበር ተረድቼ ነበር ብሏል። በወቅቱም ስለ ወገኖች
በጣም አዝኜ ነበር የሚለው ዮሐንስ ነገር ግን የኔ ጉዞ ብቻውን በቂ ነው ማለት ባልችልም የኢትዮጵያ ወቅታዊ ሁኔታና ስለ ህዳሴ ግድቡ የተመለከተ ማብራሪያ ለአዲሱ ተመራጭ ፕሬዝዳንት ባይደን በማስረጃ ላይ ተመሰረተ ግንዛቤ እንዲኖራቸው አድርጌያለሁኝ ሲል ተናግሯል። ዮሐንስ አክሎም በየትኛውም የዓለም ሀገራት በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ ማናቸውም ኢትዮጵያውያን ጋዜጠኞች፣ ተንታኞች፣ ጸሐፊዎች የሀገራቸው ህልውና ስለሆነው የህዳሴ ግድብ በተመለከተ ለሚቀርባቸው የውጭ ዜጋ ሁሉ በቂ መረጃ በመስጠት የግብጾችን ሴራ የማክሸፍ ስራ እንዲሰሩ ጥሪ አቅርቧል። መረጃውን ያጋራን ጋዜጠኛ ስሌማን አባይ ነው።